ሰላም ጤና ይስጥልን ክብራትና ክብራን በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን ወቅታዊ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመን ወደ እናንተ እንደደረሳችሁ ሰብስክራይብ፣ ላይክ፣ ሼር እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ኮሜንት ላይ ሐሳባችሁ እንድታሰፍሩ ግብዣችን ነው። በወልዲያ ከተማ ከመሸ የተመከረው በሻለቃ አምሬ ወዳጅ ስር የሚንቀሳቀሱትን የምስራቅ አማራ ፋኖችን ትጥቅ የማስፈታት መንግስት ከፍተኛ ጫና እያደረገ ስለመሆኑ ምንጮቻችን ገለጹ። በወልዲያ እስርና ድብደባ መጀመራቸው ታውቋል። የታሰሩትም በዛሬው ዕለት ከወጣቱ ጋር የፓናል ውይይት ለማድረግ ዝግጅት ሲያደርጉ የነበሩት መሆናቸውም ታውቋል። የአማራ ህዝብ በዚህ ሰዓት በነጻ ህይወታቸውን ሊሰጡት ከተነሱትና በመከራው ቀን ጥላና ከለላ ከሆኑት ፋኖች ጎን በመቆም አንድነቱን ካላሳየ መቼም መዳኛ የለውም። ከአሸባሪዎች ጋር እየተደራደረ የአማራ የቁርጥ ቀን ልጆችን ለማጥቃት የሚሞክር መንግስት ቆም ብሎ ማሰብ አለበት ሲሉ የምስራቅ አማራ ፋኖ የእጁ ቅርንጫፍ የፋኖ አስተባባሪዎች ቅሬታቸውን ገልጿል። በወልዲያ ከተማ እየተደረገ ያለውን የምስራቅ አማራ ፋኖ የእጁ ቅርንጫፍ ከህዝብ ጋር ሊያደርገው የነበረ የፓናል ውይይት አፈና በጽኑ እናወግዛለን። በወልዲያ ከተማ በዛሬው ለት ለማድረግ የታሰበው የፋኖ ስብሰባ የተረኞች ታዛዥ በሆኑ መከላከያ ሰራዊት አባላት ትናንት ከመሸ አፈናና እገታ ተደረገ። በወልዲያ ከተማ ለዛሬው ለሚደረገው ስብሰባ በመኪና ቅስቀሳ ላይ ያሉ የመከላከያ ሰራዊት ከበባ ውስጥ በማድረግ በወልዲያ ከተማ ውስጥ አፈና ተካሂዷል። በተጨማሪም በቅስቀሳ ወቅት የነበሩ የፋኖ አባላትን አፍነው እስከ መኪናቸው ወስደዋቸዋል። በመጨረሻም በመከላከያ መኪና በደመላሽ ወልዲያ ከተማ እየዞሩ ነገ ስብሰባ የለም እያሉ እየቀሰቀሱ ይገኛሉ። መከላከያ ስራው ድንበር መጠበቅና ሀገርን ከወረራ መከላከል እንጂ በከተማዋ ከዘረፋ ከወረራና ከሁሉን አቀፍ ጥቃት ያልጠበቋትን ከተማ ስብሰባ የለም እያሉ መለፍለፍ መረበሽ በአስቸኳይ ያቁሙ። ሁሉም የአማራ ወጣቶች ትኩረት ለወልዲያ አይሆንም ብለዋል። በወልዲያ ከተማ ከመሸ የተሞከረው በሻለቃ አምሬ ወዳጅ ስር የሚንቀሳቀሱትን የምስራቅ አማራ ፋኖች ትጥቅ የማስፈታት የማገትና የማሰር እንቅስቃሴ መደረጉን ሙሉ መረጃው ያለን መሆኑን እና በማን እንዴት ለምን እንደተደረገ እንዳለ ደርሰንበታል። ስለሆነም ነገሮች ከቁጥጥር ውጭ ከመሆናቸው በፊት በአስቸኳይ ማስተካከያና ተገቢውን ነገር ጉዳዩን የሚመራው አካል ካላደረገ አስቀያሚ ነገር የምናይ ይሆናል በማለት የገለጹት የመረጃ ምንጮቻችን መንግስት በቅርቡ ፋኖን ሙሉ ለሙሉ እናጠፋለን ብሎ መወሰኑንና ለዚህም የመከላከያ አዛዦች ከዞንና ከወረዳ አስተባባሪዎች እንዲሁም ከዞንና ከወረዳ የጸጥታ ኃላፊዎች ጋር የተቀናጀ አብይና ንዑስ ኮሚቴ ተዋቅሮ ወደ ትግበራ ሊገቡ እንደሆነ አሳውቀውን ነበር ብለዋል ፋኖቹ። ለሊቱን ተራሽተው መተው ሁላ ጉዳት ዝተው ሄደዋል። የክልሉ የጸጥታ አካል በደቡብ ክልል አንዳንድ አካባቢዎች የጸጥታ ችግር የተፈጠረው ችግሮች ተፈቷል ብሎ መግለጫ አውጥቷል። ግን ጅንካ ችግር ውስጥ መሆኗ ተሰማ። ደቡብ ክልል ደቡብ ኦሞ ዞን ጅንካ ከፍተኛ ችግር አለ። የአሪ ማህበረሰብ ዞን ጥያቄ አቅርቦ ነበር፣ ግን ጥያቄያቸው የዞኑ አስተዳደር ለክልል አላስተላለፈም። በዚህ ምክንያት የአሪን ማህበረሰብ ወክላለው ያሉ ወጣቶች ነፍጠኛ ወፍ ዘራሽ ነፍጠኛ አረም ነው መነቀል አለበት ብለዋል። በቀደም የአንድ ወረዳ ከተማ ጋዘሬ ነፍጠኛ ቤት ብለው መርጠው አቃጠሉና ለቅዳሜ ጅንካ ከተማን እናቃጥላለን ብለው ቀጥረው ሄደው ቅዳሜ ገበያ ቀን ስለሆነ በስምንት ሰዓት መጥተው ገበያውን በመበጥበጥና ከነጋዴው በመዝረፍ ሆቴሎችን በማቃጠል ከተማዋን በጥብጠዋል። የአካባቢ ወጣት ተደራጅቶ ከተማዋን ለማዳን ዘራፊውን አካል ለማባረር ቢሞክርም የከተማው ፖሊስ በኃይል ገብቶ ከተማዋን ለማዳን የተሰበሰበውን ወጣት ላይ በመተኮስ ዘራፊው እንዲበተን አድርጓል። ሌላው ሌሊቱን ተራጅተው መጥተው ዝተው ሄደዋል። የክልሉ የጸጥታ አካል በደቡብ ክልል አንዳንድ አካባቢዎች የጸጥታ ችግር የተፈጠረው ችግሮች ተፈቷል ብሎ መግለጫ አውጥቷል። ግን ጅንካ ችግር ውስጥ ናት። የጅንካ ከተማ አካባቢዋ የታጠቁ ኃይሎች ከተማዋን በተኩስ እያመሷት እንደሚገኙ ምንጮቻችን ገልጸዋል።
ምንጮቻችን ከደብ ኦሞ ጅንካ ለሚዲያችን እንደገለጹት ጅንካ ከተማችን በፖለቲካ ምክንያት ንብረት ተዘርፏል፣ የሰው ህይወት ጠፍቷል። ማምሻውን ደግሞ ቶልታል በመትባል ከተማ በሰዓት ይወደመሽ ነው። የውከት መነሻ በደብ ኦሞ ዞን ከሚገኙ 16 ብሔሮችና ብሔረሰቦች ውስጥ አንዱ ያሪ ብሔረሰብ ለብቻው ዞን መሆን ፈልጎ በደብ ኦሞ ዞን ምክር ቤት አመታዊ ጉባኤ ላይ ያሪ ብሔረሰብ ለብቻው በዞን በመዋቀር መደራጀት ስለፈለጉ ጥያቄያቸውን በደብ ኦሞ ዞን ምክር ቤት ጉባኤ ላይ ቀርቦ ከጸደቀ በኋላ ለክልል ምክር ቤት ይላኩ ብለው ላነሱ ጥያቄ ተቀባይነት በማጣቱ ጉዳዩ ወደ ውከትና ወደ ብጥብጥ አመርቷል። ዘረፋና ንብረት ውድመት የሰው ህይወት መጥፋት ያስከተለ ነውና ለሚመለከተው አካል አስተላልፉ ሲሉ የመረጃ ምንጮቻችን ከቦታው ለሚዲያችን ገልጸውልናል። ሩጫው ለመመን አንደነስ ሲባል ወደ ሚያዚያ 30 ተዛውሯል። ሚያዚያ 2/2014 ዓመተ ምህረት ለመስቀል ሩጣለው በሚል መሪ ቃል ከዲያስፖራ አደባባይ መገናኛ ወደ ደብረ እንቁ ልደታ ለማርያም ቤተክርስቲያን የሩጫ መርሃ ግብር መዘጋጀቱም ይታወቃል። ይህንን መርሃ ግብር አስመልክቶ አዘጋጅ ኮሚቴው በዝርዝር መርሃ ግብሩን ያሳወቀ ሲሆን ይህንን ተከትሎ የአዲስ አበባ ፖሊስ ኮሚሽን የክርከላ መግለጫ መስጠቱም ይታወቃል። ስለሆነ ጥያቄው ህጋዊነቱን ያልተከተለ ነው በማለት ያስተላለፈው መልእክት ከእውነታ ያፈነገጠ በመሆኑ በዚህ አጋጣሚ ለማሳወቅ እንወዳለን። ሩጫውን በተመለከተ ለአዲስ አበባ ጽፈት ቤት መስከረም 27 ቀን 2014 ዓ.ም ተመረተ የፈቃድ ደብዳቤ የገባ ቢሆንም በወቅቱ በነበረው የመንግስት ምስረታ ጋር ተያይዞ የሚጋጭ በመሆኑ ወደ ህዳር 19 ቀን 2014 ዓ.ም ተመረተ በመቀየር ከአዲስ አበባ ሀገረ ስብከት ሊቀጳጳስ የገባ ቢሆንም በአስቸኳይ ጊዜ አጁ ምክንያት ሩጫውን ማድረግ አልተቻለም። ይሁን እንጂ ጥያቄውን ለአዲስ አበባ አስተዳደር ከንቲባ ጽፈት ቤት በደብዳቤ አሳውቀናል። ስለሆነም የሩጫው መርሃ ግብሩ መግለጫ መሰረት የአዲስ አበባ ፖሊስ የሩጫው ፍቃድ ህጋዊ አለመሆኑን ገልጾ የሰጠው መግለጫ ሁኔታውን ያላማከለ መሆኑን እንገልጻለን። በመሆኑም ፖሊስ ባወጣው መግለጫ መሰረት በዛሬው ዕለት ማለትም ሚያዝያ 2 ቀን 2014 ዓ.ም ምረት ለህዝበ ክርስቲያኑ ደህንነት ሲባል መርሃ ግብሩ ለመሰረዝ የተገደድን መሆኑን ያሳወቅን፣ በመጨረሻም ሸርቱን ለገዛውና ለቀረው ህዝበ ክርስቲያን መርሃ ግብሩን ለሚያዝያ 30 ቀን 2014 ዓ.ም ለማድረግ ከወዲሁ ጥያቄያችን እንደምናቀርብ ለማሳወቅ እንወዳለን።